ጤና ይስጥልን ተመልካቾቻችን፣ በዛሬው ዕለት አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን የቤተ አማራ ድርጅት የህዝብ ግንኙነት ኃላፊ ሊዲያ ዘውዱ ይባላሉ። ወደሳቸው ወስዳችኋለሁ። ሊዲያ፣ በመጀመሪያ ለቃለ መጠየቅ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እኔም በድርጅቴ እና በራሴ ስም ላመሰግናችሁ ወዳለሁ ይህንን እድል ስለከፈታችሁ እና ከኛም ለመስማት ስለወደዳችሁ ላመሰግናችሁ ወዳለሁ። በጣም አመሰግናለሁ። እስኪ ወደ ቤተ አማራ ከመሄዳችን በፊት ወደዚህ አይነት እንቅስቃሴ፣ ወደ ሰብአዊ መብት ተቆርቋሪነት እንዴት ልትገቢ ቻልሽ? አጠራለሽ እሱ ልትመልሽ ይችላል። ጥሩ ጥያቄ። እንግዲህ እንደዚህ አይነት ብዙ ጊዜ መብትህን የሚነካ ነገር ወይም ደግሞ ሰብአዊ መብቶችን ባስመለከተ ትግል ውስጥ የምትገባው በዛ በሰብአዊነትህ ላይ የተነሳ ትሬት ሲኖር ነው እና አማራው ደግሞ ያው እንግዲህ አሁን እንደሚታወቀው ጥቃት ተከፍቶበታል ላለፉት 25 ዓመታት። በራሱን የተከላከለው አማራው በተለያየ መንገድ ነው። አንድነትን አድቮኬት በማድረግ አንድነትን ይሻለናል በሚል የሚጎዳውን ተጎድቶ የደረሰበት አሁን የደረስንበት ደርሰናል። ነገር ግን አሁን አማራው ከሚችለው በላይ ሆኗል፣ ከአቅሙም በላይ ሆኖበታል። እነዚህ የተጋፈጡበት የተጋረጠብን አደጋ ደግሞ እስከ ፈጽሞ ጥፋታችን መንገድ ላይ እየወሰደን ስላለ እንግዲህ ይሄንን እያየህ ለዚህ መብት የምትሟገተው ወደህ ብቻ አይደለም፣ በግድም ግዴታ የውዴታ ግዴታ ነው የምለው እኔ ሁል ጊዜ። ምክንያቱም ራስህን ለመከላከል ስለ ራስ መብት ለመጮህ ቀስቃሽና ሌላ ፐርሰናል በሆነ መንገድ ፐርሰናላይዝ አድርጌ የማመጣው ኬዝ እዚህ ጋር የለኝም። እኔ የዚህ ህዝብ ክፋይ ነኝ፣ የአማራ ህዝብ ውጤት ነኝ። በዚህ ህዝብ ላይ የሚደረግበት ነገር ሁሉ ዳይሬክትሊ አፌክት ያደርገዋል ላይፌ፣ ማንነቴ፣ ፊውቸር ምትለሆኑ ቀጣይ ጀኔሬሽን ነው የዛ የሚያሰጋኝ ስለሆነ ለማንነቴ ወደዚህ ለመግባት ያነሳሳኝ ይሄኛው ነው ብለው በአማራ ላይ የተነሳው ጥቃት። ይሄንን ስል እንግዲህ የገዢው በመንግስት ወንበር የተቀመጠው ጸረ አማራ ቡድን አለ፣ ወያኔ። ሲቀጥል ደግሞ አሉና ኦነግ አሉ፣ እዛው የወያኔ ስር እያለች ሀገሪቷ ብዙ ጥቃት በህዝባችን ላይ ያደረሱ። ከዛም ደግሞ አልፈህ እዚህ በዳያስፖራ ያለውን እንቅስቃሴ ስታይ በተቃዋሚው ጎራ ራሱ ጸረ አማራነት በጣም ጎልብቶ አማሮች ምንም አይነት ሚና እንዳንጫወት፣ ምንም አይነት የፖለቲካ ድርሻ እንዳይኖር፣ ምንም አይነት ድምፃችን በምንም መንገድ እንዳይሰማ በሮች ተዘጋግተዋል። ስለዚህ ይሄንን እያየሁ ሁላችንም እንደው አማራ የተባለ በሙሉ ይሄን እያየ በቸልታ ማሳለፍ አይቻልም። በቸልታን በማሳለፋችን ነው ለዚህ ለከፋው ሁኔታ የደረስ ነው እና ይሄ ነው ወደዛ ሊገፋኝ የቻለው እንጂ ፖለቲካው ቆንጆ መልክ የለው፣ ፕሬዘንት አይደለም። የእኛስ ደግሞ ስፔሻሊ የኢትዮጵያው ፖለቲካ በጣም አስቀያሚ ነው እና በውዴታ ደስ ብሎ መልኩ ስቦን የምትገባበት ነገር አይደለም። ግን እኔ ለመብቴ ነው ይህንንም እንግዲህ ያለውበትንም ድርጅት መስርተን እንቅስቃሴ ስንጀምር የግዴታ ውዴታ ሆኖብን ነው እንጂ እውነት ስሙ ተናገሪ ብትለኝ ፖለቲካው አስቀያሚ ነው። በጣም አመሰግናለሁ። አሁንም ወደ ቤተ አማራ ከመሄዳችን በፊት እስኪ በዚህ በፖለቲካ በሰብአዊ መብት አክቲቪስትነት ወይም ተከራካሪነት በብዛት ሴቶች አይታዩም። የሴቶች ተሳትፎ አነስተኛ ነው፣ በተለይ የኢትዮጵያውያን ሴቶች ማለት ነው። በጣም ጥቂቶች ናችሁ። በተለያዩ ድርጅቶች ያላችሁ ሴቶች ብትቆጠሩ በጣም ጥቂቶች ናችሁ።
እና የሴቶችን ተሳትፎ እንዴት ነው መጨመር የሚቻለው? ምን ያህል አስፈላጊ ነው የሴቶች ተሳትፎ? በሌላ መልኩ ደግሞ ባለፈው ሳምንት ኒውዮርክ ላይ የተባበሩት መንግስታት የወጣቶች ፎረም ስብሰባ ተካሂዶ ነበር እና እዛ ስብሰባ ላይ የወጣቶች ተሳትፎ በተለይ አጀንዳ 2030 ወይም ቀጣይነት የሁሉም በ2030 ሁሉም ሰው ማንኛውም ሰው እኩል ይሆናል የሚለው የዩናይትድ የተባበሩት መንግስታት ግብ ላይ የወጣቶችና የሴቶች ተሳትፎ ወሳኝ ነው። በተለይ የወጣቶች ተሳትፎ ወሳኝ ነውና ወጣቶቹ የአንድን ሀገር እቅድ እስከ ማውጣት ድረስ መሳተፍ አለባቸው። የራሳቸው ጠንካራ ተቋም ሊኖራቸው ይገባል ይላልና ምን ያህል አስፈላጊ ነው የሴቶች ተሳትፎ? የወጣቶች ተሳትፎ እንዴት ነው ማበረታታት የሚቻለው? በጣም ጥቂቶች ናቸው በተለይ የኢትዮጵያ ሴቶች ተሳትፎ። እንግዲህ ይሄ ብዙ ጊዜ ሴቶችን ተኮር የሆነው ጥያቄ የሚነሳው ሂስቶሪካሊ ብናየው ለእኛ አፕላይ አያደርግም ነው የምለው ሁሌ። ምክንያቱም ሀገራችን የሴቶች አርበኛ፣ የሴት ጦር አዝማች፣ የሴት ነገስታቶች የነበሩን ሀገር ነው። ሀገራችን በዚህ በዌስተርን ያለው የሴቶች አፈና ከኛ ሀገር አንጻር ሲታይ እኛ ሀገር እንዲያውም ካነጻጸር ነው በዛ ዘመን ሴቶች መብት ኖሯቸው ሀገርም መጥተዋል፣ ሀገርም ገዝተዋል፣ አርበኛም ሆነዋል፣ ብዙ ነገር አድርገዋል። እና ሊሚቴሽኑ አልነበረም። ብቃት እስካለ ድረስ ፕሪቬል ያደረጉ ብዙ ሴቶች ነበሩ። እና ይሄንን በእኛ በሂስትሪያችን እንያዘው እና ከዚህ ቀጥለን ግን አሁን ያለው ፖለቲካ ውስጥ ለምንድን ነው ሴቶች አይሳተፉም የማይሳተፉት በብዛት እንደሚባለው ጥያቄ መጀመሪያ እንግዲህ ወንዶቹ ወደ ፖለቲካው ዓለም ገብተው ሲሳተፉ ከኋላ ሴቶች እንዳሉ መታወቅ አለበት። እያንዳንዱ እንግዲህ ፖለቲካ ውስጥ አለ የሚባለው ሰው በሙሉ ትዳር አለው፣ ቤት አለው፣ ያ የምትይዘው ቦታ አለ። ሴቷ ትራዲሽናል በሆነ መንገድ እንኳ ቢሆን አሁን ይሄንን የሚመስለው እንደዛ ቢሆንም ሴት ግን አለች ማለት ነው ሁሌም ከኋላ። በግን በግልጽ ግን ወጥቶ ቀጥተኛ ተሳትፎ ለማድረግ እንግዲህ እውነቱ ከታየ ራሱ ወንዶቹም በብዛት የሰፈሩበት ቢሆንም ያለው የፖለቲካ ሂደት እና ጥራቱ ይመስለኛል ሴቶችን የሚይዛቸው። ብዙ ጊዜ የእኛ ሀገር ፖለቲካ ቅድም እንዳልኩት መልኩ አስቀያሚ ነው። በሰዎች ማንነት ላይ በሰዎች በተለይ ሴቶች ከሆኑ ደግሞ ወዲያው የሴቷ ማንነት በቅጽበት የተለየ ሀሳብ ካመጣች በሌላ ነገር ስለሚመለስ ጸያፍ የሆኑ ማንነት ስለሚሰጣት ስምም ሊወጣልሃል። ይሄንን ብዙ መግባት አይፈልግም እንግዲህ የሚያስቆመጭም አይደለም። እዚህ ገብተህ እንደዚህ አይነት ትግል ውስጥ ገብተህ ለነጻነት በሚል ትግል መተህ ሌላ አይነት አምባጓሮ ውስጥ መግባቱን በራሱ የሚጸየፉት ይመስለኛል ሴቶቹ። ሴንስቲቭም በተፈጥሮም ደሊኬት ክሬቸር ነን እና ስለዚህ ይሄ እነዚህ ውስጥ የሚያስቀባቸው ያ ይመስለኛል። ትንሽ ሁሉ ነገር ፎከስ የሚያደርገው በኮንቴንት ላይ በምታመጠው ሀሳብ ላይ በአይዲያ ላይ ብቻ ቢሆን ይጻረርም ሰው አብሮህም ባይሆን ፎከስ የሚደረገው እዛ ላይ ቢሆን አይ ቲንክ ብዙ ሴቶችን አትራክት ሊያደርግ ይችላል። ግን የምታየው የኢትዮጵያን ፖለቲካ እንግዲህ አሁን ከ25 ዓመት ወዲህ እንኳ ያለውን ብታየው ሚፈስደ ማናይም እንጂ በጣም ብዙ መተራረድ ነው የምታየው። ኢቨን እዚህ ሶሻል ሚዲያው ላይ ብታየው ከሶሻል ሚዲያ ውጭ ያሉት እንቅስቃሴዎች ከነቅንጅትም በኋላ ሰዎች እንደማይሆኑ ተደርገው ፖለቲካል ቤዝ ውስጥ ይገባሉ፣ ይገደላሉ፣ መርደር ይደረጋሉ። ፖለቲካሊ መርደር ይደረጋሉ። ሰዎቹ በህይወት ሊኖሩ ይችላሉ፣ ግን እንዳለ ምንም አይነት አስተዋጽኦ እንዳይ እንትን እንዳይሉ ያሉባልታ ስለሚነዛባቸው ማለት ነው። እና አውበረው እኔ የምለው የኛ
ማጽዳት ይጠበቅበታል። ሀሳቦችን ማንሸራሸር፣ አዳዲስ ሀሳቦች ሲመጡ፣ ጥያቄዎች ሲነሱ ክፍት ሆኖ መመለስ የማይችል ከሆነ እና ሳይለንስ የምናደርግ ከሆነ ወጣቱ ደግሞ ላይመጣ ይቻላል። ለዚህ አንድ ወጣት ተሳፍቶ ያለኝ አይዲዮሎጂ ነው ካልኩም ጥያቄ ይጠይቃል። ለምን እንዴት ወዴት የሚሉትን ነገሮች በሚያመጡ ጊዜ እነዛች የምታስደነግጣቸው ከሆነ ወዲያው አለ የሚለጠፍበት ነገር ወይ ወያኔ ነው ትባላለህ ወይ ሰርጎ ገብ ነው ወይ እንዲህ ነው ስለሚባሉ ስለሚያውቀቁ ነው አይስባቸው። ኢትናት አትራክቲቭ ወደዚህ ለመምጣት አይሳው እና ወጣቱን የምናስበ ከሆነ ሚና ይጫወት ብንል ከሆነ በጣም አጭሩ እና ግልጹ ይሄ የኢትዮጵያ ፖለቲካ እንደ ጋድ አለው። ያ ሰውን መሪ ብሎ የተቀበሉትን ሰው መጠየቅ አችልም፣ ኮስችን ማድረግ አችልም። እነዚህ ነገሮች ለማንም የሚስቡ አይደሉም። ከልት ነው ያለ ፖለቲካው እንደዚ አይነት በዛ መንገድ ነው ራሱ የሚያዋቅረው እና ከላይ የተባለውን ነገር ከታች አሜን ብለመቀበል ነው እንጂ ያንን የመጣውን ሀሳብ ያስኬዳል አያስኬድም። አሁን የተመቻቸ ዓለም አቀፍ እንቅስቃሴ አለ። በሴቶች ብትጂ በወጣቶች ብትጂ በጣም በርካታ ዓለም አቀፍ ድርጅቶች ከተባበሩት መንግስታት ጀምረሽ በየሀገሩ ብዙ ድርጅቶች አሉና ኢትዮጵያን ግን አክቲቭ አይደሉም። እዛ ጋር ያን ድል በብዛት አንጠቀምበትም። እርስዎ ምን መሰለህ? ሶሪ ስላቋረጥኩ። አሁን ለኛ ካለን ሁኔታ ጋር ኦልሞስት ይሄ የምናወራቸው ነገሮች ላግዘሪ ናቸው። በውጭ ዓለም ላይ የምታደርገው ተሳትፎ፣ ስብሰባዎች፣ ፎረሞች እየገባ ትወጣለህ፣ ቴሲሶች ይጻፋሉ፣ ይነበባሉ። ይሄ ካለው ምድር ላይ ካለው ስትረግል ጋር ለምድር ላይ ላለው ስትረግል ምንም ጠባ አያደርግለትም። እንግዲህ ሬቮሉሽን እናስነሳለን ምንል ከሆነ ወደ ነፃነት እንሄዳለን ምንል ከሆነ አጭር ነው መንገዱ። ብረት መያዝ ነው መቀስቀስና ራስን ቀስቀሰ አብዮት መቀጣጠል ብረት መያዝ ነው። ይሄ ነው ነፃ የምንወጣበት ብቸኛው መንገድ። እንዴት እናደርገዋለን? እንዴት ነው ይሄን ሀሳባችን ኤክስኪዩት የምናደርገው? ሌላ ነገር ነው። ግን በውጭ ዓለም የተሰበሰቡ ከተለያዩ ሀገር የመጡ ሰዎች የሚያደርጉትን ስብሰባ ፎረሞች ምናምን ብታይ አገር ቤት ከየት የሚመጡ አገራቸው ላለው ሰው ጠብ የሚል ነገር የለም። ስለዚህ ይሄንን እኔ የማየው እንደ በጣም ላግዠሪ ነው። ቱ ኬዝ ላይ ለመምጣት መጀመሪያ ስቴብል ሀገር ያስፈልግሃል። መጀመሪያ አገር ያለው። እሺ፣ የመጨረሻ ጥያቄ። አሁን የተለያዩ ሰብአዊ መብት ድርጅቶች በተለይ በህብረተሰብ ውስጥ ማለት ነው ባደጉት ሀገሮች እና አሁን ደግሞ እያንዳንዱ ሀገር የራሱን ሀገር ማጠር ላይ ነው ያለው። አሜሪካ እንግዲህ በግንብ እስከ ማጠር ድረስ እቅድ እየወጣች ነው። አውሮፓም እንደዚሁ ነው። በህግ ደረጃ አውሮፓ ታጥሯል። ከኤዥያም ከአፍሪካም ሰው እንዳይገባ ምንም አይነት ስደተኛ ኦልሞስት አይገባም እና የራሳቸውን ሀገር እያጠሩ ከአጥሩ በስተጀርባ ያለውን አታተራምሱ ሊባሉ አይገባቸው ወይ? የራሳቸው በጎ አድራጊ ድርጅቶች ህዝቡ ሊነገሩ አይገባም ወይ? ፖለቲከኞች ይሰማል። አሁን እንግዲህ እዚህ ጋር ማድረግ ያለብን የሰው ሀገር ጠሩ አትጠሩ፣ ይሄን አሉ አታድርጉ እንበላቸው የሚባለው የእኛ ጉዳይ አይመስለኝም። ማቀር መብታቸው ነው፣ ግን የእነሱን አጥረው የእኛን ሀገር ለምንድነው የሚያተራምሱት? የእነሱን ማቀር መብታቸው ነው፣ ያ ግን የሌላውን ሀገር ደግሞ ሪስፔክት ማድረግ የለባቸው ነው። ይሄ ወደ ሌላ ገባል። ፖለቲካ የምጠይቀኝ ነገር ከመጣንበት ታፒክ ይወጣል። እኔ ሞስትሊ በአማራው ኬዝ እና አማራውን ባስመለከተ በኢትዮጵያ ውስጥ የሚካሄደውን ነገር ብንነጋገር ሞር ሬሌቨንት እንሆናለን። ወደዛ እንሄዳለን። ግን ምንድን ነው ብዙ ጊዜ ወያኔ የኢትዮጵያን ጠላቶች ይዞ ነው። 5% ናቸው፣ ጥቂት ሰዎች ናቸው፣ ከጀርባቸው ያሉትም ሊነገራቸው ይገባል የሚል በርካታ እንትን ስላለ ነው። እነሱን የሚነግር እነሱን አቁሙ የሚል ቡድን ያስፈልጋል። ወያኔ ብቻ አይደለም የሚገለው፣
ፕላን የሚያወጣለት ገንዘብ የሚሰጠው አይዞ የሚለው ኢትዮጵያን የማይወዱ የተለያዩ ሀገሮች የተለያዩ ፖለቲካ ድርጅቶች አሉ። እነሱም ከወያኔ እኩል at the same time ቻሌንጅ ሊደረጉ ይገባል የሚል በርካታ አስተያየት ስላለ እና የትግሉ አንዱ አካል ነው የሚል ነገር ስላለ ለከና የትግሉ አንዱ አካል ግን ያው ግን በፖለቲካ ድርጅት ውስጥ ተዋቅረ የራስን ፕላን አውጥተ ከኤ ተነስተ ዚ መደርሰው በዚህ መንገድ ነው አላማዬ ይሄ ነው ካልክ በኋላ ያንን አይዲዮሎጂ ከነደክ በኋላ ጋር በዛው ሰዎችን ከፈጠርክ በኋላ ያንን አይዲዮሎጂ በሰው ውስጥ ከከተትክ በኋላ የዲፕሎማሲ ግንኙነት ታደርጋለህ። ግን አሁን እሱ ጋር ለመድረስ የተጀመረ ነገር የለም። ምናውቀው እንግዲህ አንድ ያለ ኃይል አማራው ገበሬ እንደ ሲቪል የታጠቀው አማራው እየታገለ ያለው እንጂ የሚታገል ፓርቲ የለም። የሚደረገው ኮረስፖንደንስ ስታየው አሁንም አማራውን መክሰስ ላይ ያለ ክስ ነው የሚቀርበው ብዙ ጊዜ እና በእነዚህ ባልካቸው አካባቢዎች የሚደርሳቸው ከወያኔ ጀርባ ናቸው የምትላቸው ሰዎች የሚደርሳቸው ዶሴ አሉ ከሚባሉት አሁን ተደራጅተዋል ድርጅት ነን ከሚሉት የኢትዮጵያንም አንድነት አድቮኬትም እናደርጋለን እያሉ ከሚያወሩት ውስጥ ስቲል የሚያቀርቡት ክስ ነው። ነገር ፕሮግራማቸው ግልጽ አይደለም። ይሄ እንግዲህ ያልተሰራ ስራ ግን ልክ ነው ሊሰራ ይገባል። የአንድ ፖለቲካ ድርጅት ፕራዮሪቲ ሊሆን ይገባል። ይሄንን እንግዲህ እንዳልኩ እንደ ድርጅት በፕሮግራማችን ለምሳሌ ስለ ራሴ ድርጅት ብጠይቅ ይሄ አንዱ ዘርፍ ከሌሎች አለማት ጋር ከሌሎች ጎረቤት ሀገሮችም ይሁኑ ዌስተርኑንም አለም ኮሚኒኬት ማድረግ እና ዲፕሎማሲያዊ የሆነ ግንኙነት ያለውን ተግዳሮት እንዲሁም ደግሞ ወደ ነፃ ወደ መውጣት ያለው ግስጋሴ ላይ አስተዋጽኦ እንዲያደርጉና ወደፊት ልትፈጥረው የምትችለውን ስቴቢሊቲ ማሳየት መቻል አለብን እና አንዱ ዘርፍ ነው። ልክ ግን ብዙ ሲሰራ ይታየው። እሺ አመሰግናለሁ። እንግዲህ መሰራት አለበት ያልሰራ ነው ነው በጣም ብዙ ህዝብ ነው ያለ በዲያስፖራው ስለዚህ ያን የሚሰራ ግሩፕ ሊኖር ይገባል። እንደዚህ ወጣቶችም ባለም አቀፍም በተባበሩት መንግስታትም በየትም ያለውን እድል ሁሉ መጠቀም አለብን ወደሚለው እንስማማና ወደ ቤት አማራ እንሻገር። በጣም ጥሩ። እሺ በጣም አመሰግናለሁ ሊዲያ። እስኪ አሁን ስለ ቤት አማራ ንገሪኝ። ቤት አማራ ምንድነው? አላማው እንዴት ተቋቋመ? ባጭሩ ለምን ተቋቋመ? እስኪ በደንብ እንደው አጠራርክሽ ብዙ ቦታ ማብራሪያ ሰጥተሻል። ግን እስኪ በደንብ እንደገና አጠራርክ። ቤት አማራ እንግዲህ ከተቋቋመ አሁን 2 ዓመት ሆኖታል። የተቋቋመበት ምክንያት ያው ግልጽ ነው። ላግዠሪ ሆኖ አይደለም ወይ ደግሞ ወደዚህ የማንነታችንን ላይ የተከፈተብንን ጥቃት ለመታደግ ራሳችንን መቆም እና መከላከል ተፈጥሯዊ ግዴታ ሆኖብናል። ያንን ባሰብን ጊዜ ደግሞ እንግዲህ ቁጭ ብለን ስንነጋገር ያወጣነው ያወረድነው ብዙ ነገሮች አሉ። ከዛ በኋላ የደረስንባቸው መፍትሄ ብለን እኛ ለህዝባችን እንደዚህ ህዝብ ክፋይነታችን አጭር መንገድና ለአማራው ዘላቂ የሆነ ስቴቢሊቲ ሊያመጣለት የሚችል ዘላቂ የሆነ ሰላም ዘላቂ የሆነ እረፍት የሚያገኘው አማራው እንዴት ነው? እንደሚታወቀው ባለፈው 50-60 ዓመት በኢትዮጵያ ውስጥ የሚካሄደው የፖለቲካ እንቅስቃሴ ብሄር ተኮር አማራ ብቻ ነው በዚህ ያልተሳተፈው እና እነዚህ ብሄር ተኮር ድርጅቶች ሲንቀሳቀሱ ደግሞ አማራውን በመክሰስ ነው የራሳቸውን የብሄር ማንነት የገነቡት። ከአማራ ነፃ ለመውጣት አማራ በድሎኛል በሚል በበዳይነት አማራን በመያዝ የተፈጠሩ የብሄር ፖለቲከኞች ዙሪያ ተከበል ጠላት ተብለን ተፈርጀን፣ እኛ ግን ያው ለብዙ ጊዜ እንግዲህ አንድነቱ ይሻላል በሚል በሆደ ሰፊነት አማራው በጣም ችሏል። ግን የምታውቁት እንግዲህ ከ83ቱ ዓመተ ምህረት ጀምሮ በኢትዮጵያ የተካሄደውን የምታውቁት ነው። ጀኖሳይድ ተከፍቶብናል።
በናሽናል ቲቪ ብሮድካስት አድርገውታል። አማራው ሳይኮሎጂካል ወርፌር ተካሂዶብናል። ኦንታፕ ዛ ደግሞ ይሄ እንዲህ አድርጎ እንደገደሉ ናሽናል ቲቪ ነው ያቀረበው እና አላፈሩበትም ማለት ነው። እንደ ድልም ይሆናል እንግዲህ ለነሱ። ይህንን አማራው ይመስለኛል የመጀመሪያ መደንገጥ ውስጥ መደናገጥ ውስጥ ስለነበረ እንደ ሻክ ውስጥ ነው ሆኖ ያሳለፈው። ግን እነዚህ ነገሮች እየተጠናከሩ እየባሰባቸው ይበልጥ ተብሎ ደግሞ አማራውም ከመሞት ከመገደልም ከሀገር ዞር በል ሂድ እየተባለ ወደ ሀገር ሂድ ተመለስ መባል ጀመረ። ይህ ሁሉ ካየም በኋላ በዚች ሀገር ላይ አንድ ሆኖ እና ተስማምቶ ለመኖር አማራው ኢትዮጵያ እያለ ከዚህ በኋላ ያንን እንትን ለማራገብ የማይችልበት ደረጃ ደርሰውታል፣ ገብተውት ማለት ነው። ከዛ በላይ ደግሞ ገብተን ያየነው ምንድነው አጀንዳቸውን ነው። አጀንዳቸው ሁሉ ነፃ መውጣት ነው። ኢትስ ሊበሬሽን ፍሮንት ተብሎ ነው ሁሉ የተቋቋሙት። እና እነዚህ ሊበሬሽን ፍሮንቶች ደግሞ ከማን ነው ራስን ሊብሬት የምታደርገው? ከአማራው ያጠላት የተባለ የተያዘው አማራው ነው። ከዛ ላይ ራስን ሊብሬት ማድረግ ነው። እና እኛ አሁን እዚህ ጋር ባንዘጋጅም እነዚህ ራሳቸውን ሊብሬት ለማድረግ የተቋቋሙ እነ ኦነግ እነ ህወሓት እነሱ ከእኛ ላይ በመሄድ እኛን ይገነት ስለዚህ አማራው ግን ዌር ናት ፕሪፔርድ አልተዘጋጀም። እና ባለመዘጋጀታችን ምክንያት እንግዲህ የምታውቁትን እነ አሰብን አጥተናል። ዝግጅት ስላልነበረ ኤርትራ ትሄዳለች የሚል ማመን ስላልፈለግን ኤርትራ ሄደች። ስትሄድ ግን አንድ ወደብ ብቻ አይደለም፣ ሌላም ወደብ የእኛን ክፍል እንኳን በምርቃት ተሰጥቷት ነው ሄደች። ይሄ የሚያመለክተው በፖለቲካው ዓለም ላይ ሚና ለመጫወት አለመደራጀት ገና ያለን የተቀመጥንበትን መቀመጫ እንደመውሰድ የቆምንበት መሬት ይወሰዳል ማለት ነው። አማራው አሁን መቋቋም አለበት። ተቋቁም ራሱን አንድ አድርጎ የምንፈጥረው አይደንቲቲ አይደለም። አማራ ነኝ ብሎ ዛሬም አማራ ነኝ፣ ግን አማራ ነኝ ብሎ ሰው እንዲሰባሰብ ስንል አዲስ አይደንቲቲ አይደለም እዚህ ጋር የምንፈጥረው። ይሄ አማራው ዝም ብሎ ቁጭ ብሎ አንድነት እያለ መዘረፍ በቃው። ስለዚህ የአባቶችህን መሬት አስከብረህ የኔ ነው የምትለውን በሙሉ አስምረህ አንተን መቀመጥ አለብን። ምክንያቱም አካባቢ ያሉት በሙሉ እያሰመሩ እነሱ በመገንጠል ይገነጥሉሃል፣ አንተ መገንጠል ባትፈልግ እንኳ እዚህ ጋር ስለደረሰ አልቲሜት ግባቸው ላይ ሲደርሱ እነ ኦነግ እነ ህወሓት ሲሄዱ እኛ ተንጠልጥለን መቅረት ነው ማለት ነው። ያው እንገነጠላለን፣ በመገንጠል ይገነጥሉናል። ስለዚህ ይህንን ስለደረስንበት እንግዲህ አማራ መዘጋጀት አለበት። አማራ የኔ ነው የሚለው መያዝ አለበት። ለራሱ ወደፊቱ እጣ ፈንታ ማስመር መቻል አለበት። እንደ ህዝብ ሆኖ ለመቀጠል የሚያስፈልጉትን መስፈርቶች በሙሉ አይቶ በዛ መንቀሳቀስ አለበት። በአፍሪካ ቀንድ ትልቁ የሚባለው ብሔር አማራው ነው። ያው ስታቲስቲክስ ላይ ብዙ ጊዜ የሚሰራብን እንትን አለ፣ ወጀሪ አለ፣ ብዙ ዴታዎች ኩክ ይደረጋሉ። እውነቱ ግን አማራው በፎራውት ኢትዮጵያ ተሰባጥሮ የሚኖር ማህበረሰብ ነው። በቁጥር እናይላለን ከየትኛውም ኤትኒክ ማለት ነው። እና የዚህ ህዝብ እጣ ፈንታ እንዲሁ ሊተው አይችልም። ይሄ ህዝብ ትልቅ ህዝብ ነው፣ ብዙም ያደረገ ነው። እና በኋላ ላይ እንግዲህ የመጣንበት የደረስንበት ኮንክሉዥን እንደ አማርነታችን ቆመን እኛም የወደፊት እጣ ፈንታችን ማስመርና በራሳችን ወደ መንግስትነት መምጣት በራሳችን አገር መሆን፣ ይሄ ደግሞ ለአማራው በየትም ዓለም ላለው አማራ ጥበቃ ይሆንለታል። ስትሮንግ የሆነ የአማራ መንግስት ካቋቋምን ትሩአውት ወርልድ ያለው አማራ ከዛ ከጠንካራው መንግስቱ በተነሳ ይከበራል ማለት ነው። ይህንን በብዙም እንግዲህ ማስረጃዎች እሰጣለሁ። ዛሬ ኢትዮጵያውያኖች ትሩአውት አፍሪካ እዚህ እንኳን እላችሁም አፍሪካ ውስጥ እንኳን ምንከበረው አፍሪካ ውስጥ እንኳን ፕሪዝን ነው፣ ፕሪዝኖች ውስጥ እስር ቤቶች ውስጥ ነው እኛ ጊዜያችን የሚጠፋው። ለምንድን ነው እንደዚህ ሊጫወቱብን የቻሉት ቢባል ያለው መንግስት ስለተናቀ ነው። ጠንካራ መንግስት በነበረ ጊዜ መንግስቱ ኃይለማርያም እንኳ በነበረ ደርግ በነበረ ጊዜ እንኳን ኢትዮጵያውያኖች ይከበሩ ነበር። ከመንግስታቸው አንጻር መንግስትህ ጠንካራ ሲሆን ለአንተም ያለው ትሪትመንት ሌላው መንግስትም እንደዛው በሪስፔክት ይሆናል። አማራውን በየቦታው እየወደቀ በየቦታው ምንም ፈላጊ ያጣው የሚያነሳው
ምንድንም አካልም እንዳይኖር የተደረገው በስደቱ ዓለም እኳ ነው ምለው ብዙ ፖለቲካ ተሰርቶበታል እና አማራ መዳን የሚችለው የራሱን ጠንካራ መንግስት፣ የራሱን ጠንካራ ሚሊተሪ፣ የራሱ ጠንካራ የሆነ የማይናወጥ ሀገር ካልመሰረተ አማራ በዚህ አካሄድ እናልቃለን የሚል ስጋት ላይ ስለደረሰ የቤትን አማራን አይዲዮሎጂ ነድፈናል፣ ቀርሰናል፣ አውጥተናል። ብዙዎችንም ደግሞ ደርሰንበታል፣ እየሰራንበት ነው እንገኛለን። በጣም ጥሩ። ሁለት ጥያቄዎች ነው እዚጋ ያሉኝ። አሁን የተናገርሽው የአማራው በሳይኮሎጂካሊ መበደል፣ ፊዚካሊ ዘር ማጥፋት መፈጸሙ፣ ይሄ እንግዲህ በተለይ ሞረሽ ወገኔ ሁለት እና ከዛ በላይ መጽሐፎች አዘጋጅቶ በዶክመንት ደረጃ ያሳየው ነው እና በዚህ ምክንያት አማራው ተደራጅቶ ራሱን መጠበቅ አለበት የሚለው አሁን ምንም ጥያቄ ውስጥ የሚገባ አይደለም። እንግዲህ ድርጅቶችም አለበት የለበት የሚለው ጥያቄ ታልፎ መደራጀት የጀመሩበት ወቅት ነው። ምንም ጥያቄ የለው፣ እየተደራጀ ነው። አሁን የእኔ ጥያቄ ምንድን ነው? ሁለት ነው። አንደኛው አማራው በምስራቅ አፍሪካ ትልቁ ብሔር ነው ብለሻል። በዚህ ዙሪያ ነው ዴታ አለ ወይ ሶርስ አለ ይህን የሚያመለክት? እንዴት ነው የታሰበው? ኢትዮጵያ ውስጥ እንኳን ትልቁ ኦሮሞ ነው የሚለው መንግስትም ሌላውም የሚለው እና ይህን እንዴት ነው ምንጩ የት ነው ማስረጃው? ሁለተኛው ጥያቄ አሁን ቤት አማራ የራሱን መንግስት የራሱን ሀገር መመስረት አለበት ይላል። አንድ እዚህ ኦስሎ ላይ አንድ ስብሰባ ነበር እና ከአቅራቢዎቹ አንዱ ስለ ኢትዮጵያ በኢትዮጵያዊነት ስለመደራጀት እና በአማራነት ስለመደራጀት ነበር ህዝባዊ ውይይት። እና እዛ ላይ ከአቅራቢ ከነበሩት አንዱ ዶክተር ተክሉ ይባላሉ፣ ቤት አማራ የአማራ ኦነግ ነው የሚል አይነት ግንዛቤ ነው ለህዝቡ የተናገሩት። እና ለመገንጠል ነው የሚሄደው ቤታ የአማራው ቁጥር ይልቃል ቤታሽ ብትለኝ፣ ይሄ ናሽናል ሴንሰስ ላይ የሚገኝ አይደለም። ግን በጊዜው በቦታው ሆነው የህዝብ ቆጠራው በተሰራ ጊዜ በተለያዩ አካባቢ ያሉ አማሮች፣ ለምሳሌ በደቡብ ያሉ፣ በኦሮሞ አካባቢ ያሉ አማሮች ወደ ኦሮሞ በሚለው ቁጥር ውስጥ እንዲካተቱ ተደርጓል። ይህንን ይሰሩ ከነበሩ ሰዎች ያለን ፈርስትሃንድ የሆነ ኢንፎርሜሽን ነው። ወደፊት እንግዲህ ይህም ደግሞ አቬለብል ይሆናል ማለት ነው። ግን እንደ እነሱ እንኳ አሁን አንድ የኦብነግ ናቸው ባለሳሳት ሰው ሲናገሩ ምናሉ፣ እኛ ክልል ውስጥ እንግዲህ የእኛ ክልል ውስጥ አማራ ከ11 ሚሊዮን በላይ ነው አሉ። ይሄ እንግዲህ የታመነ ነው። የታመነው እና ሴንሰሱ ያወጣላቸውን በማየት ነው የተናገሩት። እኛ ደግሞ ባለን ኢንፎርሜሽን ደግሞ አማራው በተለያየ የሀገራችን ክፍል ውስጥ የሚኖር አማራ አንድነት ቆጠር ቢባል ቁጥሩ ላይ የሚደርስ የለም። አማራው ይበልጣል ቁጥሩ፣ ወደ 50 ሚሊዮን ይጠጋል ብለን እናምናለን። ይህንን ደግሞ እንግዲህ ዴታውን ፌች የምናደርግበት ቅድም እንዳልኩት አትችልም። እንደምታውቀው ሀገራችን እንደዚህ አይነት ኦነስት የሆነ ፕሮፌሽናል ኢንቴግሪቲ የጠበቀ ስራ ተሰርቶ ስለማይቀመጥ የሚሰሩ ሰዎች ጠፍቶ ሳይሆን መንግስት ጫናውን በማድረግ እንደዛ ስለን ያበላሸው የተሰጠውን ቁጥር እናምናለን። ለምሳሌ የትግራይ ህዝብ 6 ሚሊዮን የሚባለው ውሸት ነው፣ ብሎትድ ነበር ነው ነበራቸው ብሎት እያደረጉ ነው ያሉት። እነሱ ስንት ይሆናል ገመቱ? ስንት ይሆናል የትግራይ የትግራይ ህዝብ እንግዲህ ባለው ግምትና አሁን ቅድም እንዳልኩ ከነጋገርናቸው ሰዎች አንጻር ወደ 4 ሚሊዮን ቢሊዮን ነው። ከአራት ሚሊዮን የሚያንስ ህዝብ አይደለም ተብሎ ይታመናል። ግን ይህንን እንዳልኩት ኮንዳክት መደረግ ያለበት ሪሰርች ነው። ሰዎቹ አሉ በቦታው ላይ የነበሩ እንደዚህ አይነት እንትኑን ቤታውን ይሰሩ የነበሩ ሰዎች አሉ፣ የተሰራውን ሸፍት የሚያውቁ ማለት ነው። እና ወደፊት አቬለብል የሚሆን ኢንፎርሜሽን ይሆናል። ወደ ሪስትሮ እና እንግዲህ እናየዋለን። አይ ካን ፑት ዩ ኖ
አሁን 10 ሚሊዮን ባላስቀምጥበትም ግን የሚወጣ መረጃ እንዳለ አቃለሁ። ህዝቡ 20 ሚሊዮን እንዳልሆነ ቢታወቅም ከዛ በላይ እንደሆነ ቢያውቁ ባጀቱን በዛ ሰብ ለማድረግ በ20 ሚሊዮን ባሉ ሰብ ለማድረግ እና ሌላ ኢኮኖሚካል ጄኖሳይድ ነው እሱ ካየው የተደረገበት ማለት ነው። በተለያየ መንገድ ነው አማራው የሚዋጉት፣ በአንድ መንገድ አይደለም። ለዚህ ነው ሁልጊዜም ስንናገር የተገደሉት እንዲያውም በአይን ያየ ነው compared to the systematic one menget yemiderregbene genocide gas tayo ehe systematicu satayo micharsno so hizbachin betam yadakkenem yemihedno wede dehnet aronqwa yeketeto yalle no betimirtu bitin in the educational genocide tekahidobnal aw mitakoma baamara kimla yadaregutun ልጆችን ግዲ ሃየር ኤጁኬሽን እንዳያገኙ ቆይ የተደረገ ነው ሲስተማቲክ ሆነ አሁንም ባስቀመጡበት ማዕቀብ ማለት ነው። እና በተለያየ መንገድ ይህንን ስለሚሰሩ ቁጥራችንን ማሳነሱ ራሱ ያስፈለገው ከዛም አንጻር ነው። ብሎት አድርገው የሚያሳዩት እንዲሁ ደጎስ ያለው በጀት ወደዛ ለመላክ ነው። ይህንን የሚያደርጉበት ምክንያቱ ይሄ ነው፣ ግልጽ ነው። እንግዲህ አሻገር እንግዲህ የጠየቀኝ ኦነግ ናችሁ ማለት የአማራ ኦነግ የሚባል በነገራችን ላይ ኦነግ ሲባል የተለያየ አይነት ኦነግ አለ። አንደኛው መገንጠል የማይፈልግ ኦነግ አለ፣ መገንጠል የሚፈልግ ሁሉ የተለያየ እንትኖች አሉ። አሁን ማለያው ተቀይሯል። እዚህ ጋር ግልጽ መሆን አለበት። አሁን ኦነግ ስንል መገንጠል የሚለው ነው። ያው ቲፒኤልኤፍ መገንጠል ብሎ ነው የተነሳው። እና እንዴት ነው ቤተ አማራም እንደዛ ነው ወይ? በቃ መገንጠል at any situation መገንጠል ነው የሚለው ቤተ አማራ ነው። አሁን እዚህ ጋር ላብራራለሁ። እሺ። ኦነግ ተብሎ ለ50 አመት ትግል ታግሏል። 50 አመት የታገለው ኦሮሚያ ኦሮሞማ የሚለውን አይደንቲቲ በመፍጠር ነው። አዲስ አይደንቲቲ ፈጥሮ አዲስ ፍላግ ፈጥሮ ትውልዱን በዛ ቀርጾ 50 አመት ተቀሳቅሶበታል። 50 አመት ግን በተንቀሳቀሰ ጊዜ ኦነግ እንግዲህ ወይ የስትራቴጂ ክሊር የሆነ ስትራቴጂ የማውጣት ችግር ይሁን ትግሉን እንዴት አድርጎ ኤክስኪዩት ማድረግ እንዳለበት አላወቀ ይሁን ያ ሌላ አሴስመንት ሆኖ እያለ የእሱ ትግል በጣም ተጎታቸዋል። ከኋላው የተነሳው እነ ወያኔ አልፎት ሄደዋል ማለት ነው። ስለዚህ አሁን ምንድን ነው እንግዲህ የደረሱበት መላምት አማራው እንደ እንትን ሊታየው አንድነት እስካልከው ድረስ ሆ ብሎ ይነሳል። ስለዚህ ወደ ስልጣን ለመምጣት ከፈልክ ይሄ ሆ ብሎ የሚነሳው አማራና ሊያነግስ የሚችለው አንድነት የሚለው ስትሰጠው፣ ልክ አንዳንዴ አሁን አንተ አንድ እንስሳ እንዳይበላ ከፈለክ የምትሰጠው ምንድን ነው? ስጋ ነው ትወረውረለን። ስጋውን ከወረወርክ ይሄዳል ማለት ነው። አሁን እንግዲህ የስልጣን ክፍፍል ወይ ደግሞ ኢትዮጵያ ወደ እንደፈለጉ አድርጎ ለማሽከርከር እና በኋላም ለመሰንጠቅ የሚያመቻቸው መጀመሪያ ወደ ስልጣን ሲመጡ እንደሆነ ከወያኔ አጠኑ ማለት ነው። ይህንን አጥንተው አሁን አንድነት የሚል ደግሞ ካባ ለብሰዋል። ካባ ነው፣ ኢትስ ኮድ። አንድነት ማለት ኮድ ነው። እስኪ ሊዲያ ከይቅርታ ጋር ወደዚህኛው እንመጣለን። እስኪ የቤት አማራ ግልጽ አድርግልኝና እንጠልበታለሁ። ወደዚህ እንመጣለን፣ ወደ አንድነቱ ወደሚለው አሁን ወደ አንሳሹ ነጥብን እንመጣበታለን። ኦኬ። እና አሁን እንግዲህ ማሳየት የፈለኩት ምንድን ነው፣ ይሄ ኦሮሞ ትግል ነው። የህወሀት ትግል ደግሞ አለ። የህወሀት ትግል ሊብሬት ራሱ ማድረግ የሆነ የትግራይ ለመፍጠር ነው የተንቀሳቀሰው። ይሄንን አጀንዳ ይዘው ከተነሱ በኋላ አጀንዳውን ድራፍ አላደረጉም። አሁንም ኢትዮጵያን እየገዙ ባለበት ሰዓት ላይ የወልቃይት ችግር የተነሳው ለምንድን ነው? ለፕላን ቢ ግሬተር ትግራይ ለመፍጠር ፕላን ቢያቸው ውስጥ ኮንሲስተንትሊ እየሰሩ ስላለ ይሄ ቦታ ለወደፊቱ ከሚፈልጉት ቦታ አንዱ ምርት የሚያመርቱበት ነው። በጣም ለምለም መሬት ነው። በአመት ሁለት ሶስት የሚታረስ መሬት ነው። ይሄንን መሬት ወደ ራሳቸው ማካለል የፈለጉት እየገዙ እኮ ነው። ዝም ብለው መተው እኮ ገዝተው መሬትም ሊያርሱበት ይችሉ ነበረ። ባለ ጊዜ ናቸው። ግን ለምንድን ያስፈለጋቸው ወደ ትግራይ ማጠቃለል? ምክንያቱም ፕላን ቢ አገር ቆርቆ መሄድ። ስለዚህ እስከታች እስከ ጋምቤላ ወርደው ኢንተርናሽናል ቦርደር ነው እየሰሩ ያሉት ለራሳቸው። በዚህ ላይ እንግዲህ እኔ ሁሌ የምምለው ኮንሲስተንትሊ
ላይ ሲሄድ ይሄድ የለም ወይ? በመገንጠል ይገነጥሉን የለም ወይ? ይገነጥሉናል። ለማየት እኛ አሁን አይናችን አሽተን ራሳችን አይናችን መገለጥ አለበት የምንለው ዝግጁ አልነበረም። ኤርትራ ስቴት ኤርትራ ግን በመገንጠል ገንጥናላለች። እነዚህ እኮ ኃይሎች ነው የምልህ ኢትስ አ ማተር ኦፍ ታይም ታይም የጎለበተ በሄደ ቁጥር እነሱም እየዳበሩ የጎለበቱ ሀገራቸውንም በአገርነት ነው በተለይ ትግራይን አሁን ለሀገርነት ነው እያዘጋጇት ያለው። ስለዚህ ይሄዳሉ። እነሱ ተገንጥለው ሲሄዱ እኮ አማራም ተገነጠለ ማለት ነው። ስለዚህ ቤተ አማራ እነሱ እንግዲህ የሰይጣን ጆሮ አይስማን እንጂ አይስማና ተሳክቶላቸው ሲገነጠሉ ቤተ አማራ ደግሞ የአማራው መንግስትን ዝግጁ አድርጎ ይጠብቃል ነው እንዴ? ህዝቡን ዝግጁ አድርጎ ማድረግ አለበት። እንደገና ደግሞ ያ ህዝቡን ለዚህ ሪያሊቲ just like the Eritrean case ለዚህ ሪያሊቲ መዘጋጀት መቻል አለበት። እየተካሄደ ያለው አንተን የሚያዳክሙ ወልቃይትን እንደዛ አድርገው ወልቃይት አማሮችን እንደዛ አድርገው የጨፈጨፉና የገደሉት ለምንድን ነው? አገራቸውም ለመስራት ለወደፊቱ ፕላናቸው እነዚህ ሰዎች ከኛ ላይ ሲሄዱ አሁን ደግሞ ኤክስትራክት እያደረጉ ነው ከኛ ያለን ዌልዝ በሙሉ ያለን ሪሶርስ በሙሉ በተቻለ አቅማቸው ኤክስትራክት እያደረጉ እየተጠቀሙ ትግራይን እየገነቡ ነው። እንግዲህ ከሚዲያዎች አንስተ ከኢንተርናሽናል ኤርፖርቶች አንስተ ምንም የቀረ ነገር የለም በምንሰማውና በሚደርሰው መረጃ መሰረት። ስለዚህ አሁን እኛ ማየት አለብን ሌላ ፐርስፔክቲቭ ነው እየሰጠናችሁ ያለ ነው። በዚህ አዙረ ማየት ከቻለን እነሱ በመሄዳቸው እኮ አማራም ተገንጥሏል። ግን አማራ ሳይዘጋጅ ይሆናል የሚገነጠለው። እነሱ ሬዲ ናቸው። እነሱ ሁሉም ነገር አዋቅረው ነው የሚሄዱት። እኛ ግን ዝግጁ አልሆነም። እነሱ ባሰመሩት ካርታ ነው ቆርጠው የሚሄዱት። እኛ ግን ባላሰመር ነው ካርታ ነውስታል። አሁን በደንብ እንዲገባኝ ነው። ያ ከዚህ በላይ ደግሞ ልጨምርለን። ከዛ በኋላ ደግሞ በዚህ ኔጎሴሽን ዙሪያ እንግዲህ የሚኖሩ ክርክሮች ሊኖሩ ይችላሉ ይኖራሉ ደፍነትሊ። አማራው በኩል የሚቀመጥም ራሱ አይኖርም ማለት ነው። ልክ በዚህ ሂሳብ ነው አሰብ ቅድም እንዳልኩት አሰብ ከእጃችን ወጥቶ ሊሄድ ይችላል። ሌላ ማሳያ የምሰጠው ደግሞ እስራኤል ነው። አሁን እንግዲህ ኢህአዴግ የምትባለው አሁን ያለችው ያው ወያኔ ካርታ ሰርቱ ይሄ አማራ ክልል ይሄ ደቡብ ይሄ ትግራይ ብሎ ያለችው ኢትዮጵያ ማለት ናት። አሁን ፊዚካል ያለችው ሁለተኛዋ ኢትዮጵያ ደግሞ ፕላን ቢ የሚሰራባት ማለት ነው። በመንፈስም በካርታም ያለችው ታላቋ ትግራይ እና ደግሞ የገነጠላለው የሚለው የኦሮሚያ የኦኤልኤፍ ክፍል የኦሮሚያ ካርታ እስከ አማራ ክልል ድረስ የሚያካትተው ማለት ነው። ሌላ መገነጠላለው የሚሉት እንደ ኡጋንዳ የኦሮሚያ ሳይሆን የኦነግ ካርታ እንደገና ደግሞ ሌሎችም እንገነጠላለን የሚሏቸው በአምሯቸውም በሐሳባቸውም ሰርተውበት ካርታን ማዘጋጀተው አምነውበት የሚንቀሳቀሱበት ፕላን ቢ ያቸው ላይ የአማራ ፕላን ቢ የለውም ነው የምትይው። ሶስተኛዋ ደግሞ ኦኬ በአንድ ላይ በጋራ ኢትዮጵያ ትቀጥላለች ዲሞክራሲ ይመጣል የሚባለው ነው ያለው ሁሉም ነው። ያ እዛ ላይ አማራም ችግር የለበትም አብሮ ይኖራል። አሁን ባለውም አትሊስት ወያኔ መሬት ሰጥቶታል የአማራ ክልል ሁሉ የተወሰነች እንኳን ብትሆን የሚፈልገው ማለት ነው። ግን ፕላን ቢ ላይ አማራው የለም። ያንን ጋፕ ነው ቤተ አማራ መሙላት የሚፈልገው። ትንሽ ስላይድ የሆነ እንትን አለው ስህተት አለው አገላለጽ ማለት ከኛ አንጻር አሁን ያለችው ኢትዮጵያ የተሰመረው መስመር የወያኔ ካርታ እኛ እንቀበለው ሲጀመር ወያኔ ሸንሽኖ ያከፋፈለ ትቀበሉታላችሁ ማለት ሳይሆን ያለው አሁን ማለት ነው ነገሩ ነው። ላብራራለሁ። አንደኛ ያ ሆኖ ያንን በእንትን የያዘው ና 11 ፕሬዚደንቶች አሏት አንድ ባንዲራዎች ያላት ሀገር ነች። ይሄ ማለት ምንድን ነው? አገራት ኢትዮጵያ ውስጥ ትንንሽ አገራት ተወርገው 25 ዓመት ሞልቷቸዋል። አሁን እነዚህ ድክ ድክ የሚሉ ትንንሽዬ ሀገሮችን ወደ ሀገርነት በራስ የመቆም እና ወደዛ ወደ ሀገርነት ለማምጣት የሚያስችላቸው ህገ መንግስት አጽድቀዋል። ከህገ መንግስቱ ውጭ በሆነ ደግሞ እነሱ እየሰሩበት ነው። ምክንያቱም እነሱ ሲሄዱ የእኛን ቦት ራሱ
ሂዳ የሚሉ አይደሉም። መሄድ እስከፈለጉ ድረስ በሀይል ያደርጉታል ማለት ነው። በሀይል እንደመጡ በሀይል መሄድ ይችላሉ። እንትኑም ብቃቱም አሁን አላቸው፣ ሚሊተሪውም ምንሆንም ስለተቆጣጠሩ ስለሆነ ይሄ ኢንቨሪብል ነው ነው ብላ ወደንም ጠላም ኦጋዴንን እንደምታውቀው በጣም በጣም አድርገው አጠናክረውታል። ኦሮሚያ ኦሮሞ እያዳከሙት አሉ። ለእነሱ መያዣ ደግሞ እንግዲህ ሶማሊያውን በጣም አጠናክረውታል። ኦጋዴን ወደ ግሬተር ሶማሊያ መክተት ነው የሚፈልገው ያለው ያ ግሩፕ ደግሞ። ይሄ ትሬቶች አሉባት ኢትዮጵያ። እውነተኛው አይኑን አይናችንን ገልጠን ማየት ያለብን እነዚህ ትሬቶች አሉ ኢትዮጵያ ላይ። አሁን ያለው ቦምብ የተጠመደው ቦምብ ይሄ በዘር ተዋቅሮ የመጡ ተባብሮ መተው ግን በስልጣን ላይ ያሉ ያጠመዱ ቦምብ መፈንዳቱ አይቀርም። ይሄ ቦምብ ሲፈነዳ ግን አማራው ሳይዘጋጅ መቀመጥ የለበትም። አጭር መርስ ይሄ ነው። ተዘጋጅቶ ራሱ ወደ ሀገር የሚመጣበትን መንገድ ዘይድ ይገባዋል ማለት ነው። ሌላው ደግሞ ኢትዮጵያ ላይ የሚትካል የሆነ ወይም ደግሞ እኔም አጋንኛው እንግዲህ እግዚአብሔር የሆነ ነገር አድርጎ ኢትዮጵያ አንድ ወነች፣ ሰላም ሰጠነ፣ አንድነት ምናምን ብትልም ከዚህ በኋላ ለአማራው የማይሆንለት ነገር አለ። ለምሳሌ የእስራኤልን ህዝብ ውሰድ። የእስራኤል ህዝብ ይሄ ሁሉ ጀኖሳይድ ከደረሰበት በኋላ ይሄ ሁሉ መከራ ካሳለፈ በኋላ ከዚህ በኋላ በማንም መተዳደር የሚችል ይመስልሃል? ለምን ይመስልሃል እስራኤሎች በጣም በቆራጥ ሁኔታ የእስራኤልን ህልውና የዚህ የህዝብ የእስራኤልን ህልውና ለማስጠበቅ በተሻላቸው መንገድ ሁሉ የሚንቀሳቀሱት? ያዩት እኮ ነገር የደረሰባቸው ነገር ስላለ እንዳያምኑ ሆነዋል። ለምሳሌ አማራው ከዚህ በኋላ በኢትዮጵያ ውስጥ በሌላ የተዳደረ ኑር ብትለው እኔ በራሴ ማንንም አላምን ከዚህ በኋላ። ምክንያቱም በኢትዮጵያ ውስጥ ይሄ ኢኖሰንት ገበሬ ምንም የሌለው ጉድጓድ እየከተትክ እያረክ ገለዋል። የአማራ ጽንስ ምን አይነት ነው እኔ እየተባለ የሴቶች ተቀዷል። ከዚህ በኋላ እንዴት ነው አማራው አምኖ መኖር ይችላል የሚባለው? እንዴት ነው ይሄ የህልውና አደጋ አለብን ካል እንዴት ነው ይሄ ህልውና አደጋችን የተፈጠረው? በዚህ ኢትዮጵያ በሚባለው ስብስብ ውስጥ ነው። እንዴት ነው በዚህ ስብስብ ውስጥ ከእንደገና ህልውናችን ሊጠበቅ የምንችለው? አይችልም። ስለዚህ ህልውናን ለማዳን ከሆነ የምንታገለው የአማራ ህዝብ በጽሞ የሆነው ህልውናው ተጠብቆ መኖር የምንችለው ከዚህ በኋላ ራሱን በራሱ ሲገዛ ብቻ ነው፣ ራሱን በራሱ ሲያስተዳድር ብቻ ነው። ማንም ወዳጅ ነው ያሉ ብሔር ብሔረሰቦች በሙሉ የተደራጁት ከአማራውን ከመጥላት አንጻር ነው፣ አማራውን በበዳይነት ከመያዝ አንጻር ነው። ኢትዮጵያ አንድ ሆና እንዳትቀጥል፣ አንድ ሀገር ሆና እንዳትል፣ ወደፊት እንዳትሄድ ከዛሬ እንግዲህ 42 ዓመት ጀምሮ ያለው ፖለቲካ ከመሬት ላራሹ ዘረፋ ጀምሮ ነው ማለት አማራውን በሲስተም መጀመሪያ ወደ ድህነት ተከተተ፣ ተዘረፈ፣ ያለው በሙሉ በፊውዳል በሚል ስም ወሰጡ። ከዛ በኋላ ደግሞ የምናየው ምንድን ነው? ብዙ የብሔር ፖለቲካ ተወለዱ። እነዚህ የተወለዱ ፖለቲካ የብሔር ፖለቲካ ግሩፖች ደግሞ አማራው በድሎኛል፣ አማራው ገሎኛል፣ አማራው እንዲህ አድርጎኛል የሚል ኢትዮጵያ ጠላታችን ናት የሚል ነው። በግልጽ ነው ገነጠናለሁ የሚለው ኦኤልኤፍም በተለይ ገነጠናለሁ የሚለው ፓርት እንደዚሁ ነው። ተገለና እንደዚህ ብለናል ብሎ ነው። ወደ ሶማሌም እንዲካሄድ በመጠኑ እንዲህ አይነት መንፈስ አለ። ግን ሌሎቹ አሉ። 85ቱ ግን አንደኛ ነገር ለመገንጠል እያንዳንዱ ከአንድ ሚሊዮን ያነሰ ህዝብ ያለው ለመገንጠል አይሰራም። ብዙ ናቸው። እነዛ አማራውን ይፈልጉታል። ከአማራው ጋር መኖር ይፈልጋሉ። በእርግጥ ተሰብከዋል። ተሰብከው በተለይ ወያኔ መግደል እስከሚጀምር ድረስ ስልጣን ይዞ ጅምላ ጭፍጨፋ እያንዳንዱን ብሔር ጋምቤላውን፣ አፋሩን፣ ሲዳማውን ጅምላ ጭፍጨፋ፣ ኦሮሞውን ምኑን እነኝን እንኳን በደቡብ ያሉትን እንኳን ገና በጣም በቁጥር ጥቂት የሆኑ ምንም አይነት ስልጣኔ የሌላቸው ጫካ ውስጥ የሚኖሩ ከእንስሶቻቸው ጋር የሚኖሩ
እነሱን እንኳን ብርቅዬ የሆኑትን ሰዎችን ጅምላ ሲገላቸው አይተናል ለመሬታቸው ይያለ እነሱ አማራውን ይፈልጉታል አማራው መጠጊያቸው ነው አማራው አዳኛቸው ነው ለነሱ እና ኢትዮጵያ መዳኒታቸው ናት ኦነግ ቲፒኤልኤፍ እነሱን ገሎ መሬታቸውን እንዲወስድ አይፈልጉ እየታገሉ ነው አሁን ኢትዮጵያ ብቻ ናት መጠጊያችን እያሉ ነው እነሱ ማለት ነው እና ማለት እነዚህ አሁን የምትላቸው ግሩፖች ኢትዮጵያ መጠጊያችን እያሉ እየታገሉ ነው የሚባል ጋምቤላ ሀመር እንዴ 80-75 ናቸው እና በጣም አዎ እንግዲህ አሁን ይሄንን በኦሮሚያ በተባለው ተከለለው ከኦሮሚያ ውጭ ያሉት በጣም አናሳ የሆኑ ግሩፖች ታገኛለህ ማይኖሪቲ ግሩፖች እና እነዚህ ማይኖሪቲ ግሩፖች ብዙ ጊዜ በምንድን ነው የሚታየው ባላቸው የስነ ልቦናቸው ባህላቸው ተቀራራቢ የሆኑ ናቸው። ቋንቋውም እንግዲህ አንዳንዱ መንደር ነው የሚያከብረው ማለት እንኳን አገር መንደር ነው። ስለዚህ እነዚህ ብዙ ጊዜ የሚታቀፉት በትልቁ ብሄር ለምሳሌ ትግራይ ብሄድ ሊሄድ ይላል። ትግራይ እኮ ሴት ትግሬ ብቻ እኮ አይደለም ትግራይ ውስጥ የሚኖረው ኢሮብ አለ፣ ኩናማው አለ፣ አገው አለ። ትክክል ነው። ግን ሲሄዱ ግን የሚታቀፉት ግን በትልቁ ብሄር ነው ማለት ነው። ትልቁ የትኛው ነው? ትልቁ ብሄር ማለት ትልቁ ምድር በአካባቢው ላይ ለምሳሌ ኦሮሞን እንደታልኩ በውስጥ የሚያልፋቸው ብዙ እንትኖች ሊኖሩ ይችላሉ። እንግዲህ ይሄ የራሳቸው ስምምነትና የሚያደርጉት አይደለም። 45ቱ ብሄሮች ከኦሮሚያ ክልል ውጭ ናቸው እና አይፈልጉም እንደውም ቋንቋቸው አማርኛ ነው። እና በጣም ሰርፕራይዝ ያደረገኝ ነገር ምንድነው አማርኛ የኛም አለበት። እነሱ ለምሳሌ ፈረስ ሲሉ ፈረስ ነው የሚሉ በአማርኛ አማርኛ እንግዲህ ወደ የኛም ጭምር ነው። አሁን አዎ እና አሁንም የሳ ቋንቋቸው በኢትዮጵያ አይደለም ከኢትዮጵያ ውጭ ያለው ቋንቋዎች ላይ ብዙ ተጽዕኖ ያስዋጽኦ ያደረገ ቋንቋ ነው። ትክክል ነው። ስለዚህ ቋንቋችንን መስሪያ ሆኖ ውብ ቋንቋ ነው፣ ሰፊ ቋንቋ ነው። እንዲያውም ቢሆን በሆርን ኦፍ አፍሪካ ሊነገርና ሊሰራበት የሚችል ቋንቋ ነው። የራሱ ፊደል ያለው ቋንቋ ነው። በጣም የኮራ ቋንቋ ነው። ስለሆነ ይህንን እንግዲህ ቋንቋ ለምደውም በዛም ቋንቋ ውስጥ ደግሞ ተሸራራፊ የሆኑ ነገሮችም ቃላቶችም ተፈጥረው የህብረተሰብ እንግዲህ ሲኖር ይሄ እንዲህ ነው። የትም ሀገር ላይ እኛም ሀገር ላይ ያንን ኢፌክት እናያለን። እና አሁን ቅድም እንዳልኩት ለምሳሌ ወደ ጉራጌ፣ ወደ ሀዲያ፣ ወደ ምናምን ስቴት ያላቸው የማንነታቸው መገለጫ ወይም ደግሞ እሱን በሱም ስታየው እንደገና ይሄ ስነ ልቦናቸው ከኛ ጋር ተቀራራቢ ነው። ለምሳሌ እንደ አማራው የተበዳይነት ስሜት ውስጥ ብዙ ጊዜ አይጫወቱም። ተበዳይነት የማይሰማቸው አካባቢ አለ። አማራውን በግድ ፖለቲካው ላይ ሁሉም የወጡት እንኳ ቢይዙትን በትን ሰው ግን እዛ አካባቢ ያለው ሰው ተመሳሳይ የሆነ ላይፍ ስታይል ስላለው እነዚህ እንግዲህ በአማራው ስም ሊታቀፉ ይችላሉ። አማራው ጥላቸው ሊሆን ይችላል። ቅድም እንዳልከው አማራ ጥላይ ይሁን ያለንን በውስጣችን እናቅፋለን። እኛ እኮ ዋናችን ማለት ነው በእኛ ስር ሆኖ ሊጠበቁ የሚችሉ በእኛ ስር በመሆን ደህንነታቸው ሴኪሪቲ የሚያገኙ ሰዎች እና ማህበረሰቦችን እናፋቸዋለን። ምክንያቱም ይሄ ቅድም እንዳልኩ የአማራው ብሄርተኝነት የተቀጣጠለው ከራሱ ከጥቃት ለማዳን በዚህ ሂደት ውስጥ ግን ሌሎችንም እንደሱ ጥቃት ሊደርስባቸውና ወረራ ሊካሄድባቸው ከመሬታቸው ሊፈናቀሉ ምን ሊሉ የሚችሉትን አይነቶቹን እናልፋቸዋለን። የእነሱ በጎ ፈቃድ እስከሆነ ድረስ እና መጠቃለል የሚፈልጉት ወደ አማራ ውስጥ ከሆነ ወደ አማራ ይመጣሉ። ግን ትልቁ ፖይንት ቅድም የጠየቀኝ ቤተ አማራ ገንጣይ ነው ወይ እንደ ኦነግ ነው? ኦነግ ሲገነጥለኝ እገነጠል ነበር። አሁን እሱን ፓርት እየተረዳሁሽ ነው። ግን አሁን ጥሩ መተሻል ማለት ማጆሪቲ ነው ይሄ አሁን ያልኩሽ 45ቱ ብሔረሰብ ደቡብ ብቻ ነው እንግዲህ ያሳይሽ። አማራ ክልል ውስጥ ደግሞ የተለያዩ ብሔሮች አሉ፣ ሌላም ክልል ውስጥ አሉ። እና እንደዚህ አንድ ልጨርስልሽ ላቲን አልፈለጉም። በቃ አማርኛ ቋንቋችን ነው፣ ግዕዝ ፊደሉ መኩሪያችን ነው፣ አፍሪካዊ ቋንቋችን ነው
ብለው እየተጠቀሙበት እየተማሩበት ነው። እንደማ እነኝም 50 ብሔሮች ማለት ነው። 50 የሚጠቁ ከዛም በላይ ሊሆኑ ይችላሉ። አሁን አማራኛ በቋንቋቸው ለምሳሌ ጉራጌኛ ካልሽ ጉራጌኛ መማር መብታቸው ነው። የራሳቸውን ቋንቋ ይማራሉ። ከዛ በኋላ ደግሞ ኦፊሻል የሆነውን የሀገሪቷን ቋንቋ አማርኛን አሜን ብለው ተቀብለው ላቲንን ሳይመርጡ እየተማሩ ነው። ላቲንን የመረጡ አሉ። ኦሮሞዎች ላቲንን የመረጡ፣ ሱማሌዎች እርግጠኛ አይደለሁም ግን አፋሮች የተወሰኑ ላቲን የመረጡ አሉ። ግን ያልመረጠው ይበዛል። ይሄ ደግሞ በኢትዮጵያ ጥላ ስርም ነው መኖርም ይፈልገው። ይሄ ደግሞ እንደው ቀድም ያልሽው እንደው የሰይጣን አይስማና ተሳክቶለት ኦሮሚያ ቢገነጠል መሄድ አይፈልጉም። ላቲን መማር አይፈልጉማ። የመሄድም ግዴታ የለባቸው። እንደውም የድንበር ኮንፍሊክት ነው ከአሁኑ ጀምሮ ያለባቸው። ስለዚህ ምንም አንደኛ አማራ ሲባል አንደኛ እንግዲህ ወደ ዴፊኒሽኑ ምንምጣ ከተባለ በላብራቶሪ በደምርመራ የሚመጣ ነገር አይደለም። ቋንቋውን እንደናገር ኦኬ ወደሱ እንመጣለን። ኤኒዌይስ ወደሱ እንመጣለን። እና ፕራክቲካል ያለው ነጥብ ግን ማየት አለብን። መሬት ላይ ያለው ግን 50 60 የሚሆነው አብዛኛው የአማራኛን የራሴ ብሎ ምንም ሳይቃወም መኖር የሚፈልግ ከአማራ ጋር አብሮ መኖር የሚፈልግ ያወራ ያለው ስለምን መሰለ? ስለ ቋንቋ ነው ያወራ ያለው። ስለ ቋንቋ አማርኛ ቋንቋ ተናጋሪና አማራ የተለያየ ነው። እኔ ለምሳሌ ስቶስቴን ዘሬ የሚመዘዘው አማራ ከሚባል አጥንትና ደሜ አማራ የሚባል ዘርና ደም ነው ያለኝ። አማርኛ ቋንቋ የኔ ቋንቋ የሚናገሩ ሰዎች አማርኛ ተናጋሪዎች አሉ በኢትዮጵያ ውስጥ። ትክክል ነው። አዲው አዲያው አያ ስለዚህ አማራ ደምና አጥንት ነገር ነው። ኖ ኖ እኔ ያልኩሽ ፕላን ቢ ያላቸው ከሶስት ከአራት አይበልጡም ለማለት ነው ባጭሩ። ፕላን ቢ ያላቸው ብሔሮች አሁን አንተ ያው ከዚህ ጋር ማን ነገር ላርመ የምትጠራቸው የህብረተሰብ ክፍል አካሎች ቅድም እንዳልኩ በቁጥር ነው ማለት። አንዳንድ ጊዜ እንዲያውም በደቡብ ውስጥ ብቴ አንድ ሰፈር ነች ያ ቋንቋ አንድ ሰፈር ላይ ያለው the next village speaks another language and then ከሌሊ ባል ይችላል ህዝቡ ደግሞ ስታየው ማደራጀት የለበትም ይያልኩ አይደለም። አማራ ታሪኩን እውነተኛ ታሪኩን መስበክ አለበት። ወያኔ የሰበከበትን የውሸት ፕሮፖጋንዳ መሰረዝና ትክክለኛ ለኢትዮጵያ ያደረገውን አስተዋጽኦ ማንነቱን ሰላም ፈላጊነቱን ታሪኩን የኢትዮጵያን ታሪክ ቁርአን ላይ የተጻፈው መጽሐፍ ቅዱስ ላይ የተጻፈውን አርኪኦሎጂ የታሪክ መጽሐፍ ያ እውነቱን መስበክ አለበት። እዛ ውስጥ አማራው የተጫወተው ሚና ከሌሎች ኢትዮጵያውያኖች ጋር ይሄ መደረግ የለበትም ይያልኩሽ አይደለም። ይሄ እንዳለ ሆኖ አማራው ማንነቱን ያስጠበቀ ሌሎቹን ደግሞ አጠፋለው ሚሉትን ይታገለ ግን በኢትዮጵያዊነታቸው ጥርጣሬ የሌላቸውና ምርጫም የሌላቸው ባይዘው ትልቅ ናቸው ትንሽ አይደሉም ሲደመሩ እንዛው አብዛኛው ፕላን ቢ የለው